እንግዲህ ለውጥ የሚባለው ትልቁ ነገር አለ። ስለ አመራር ብናነሳ ማጠንጠኛ ሀሳባችን የሚሆነው ለውጥ ነው ወዳጆች። እና አንድ ሰው ተነስቶ ሁ ዋንትስ ቼንጅ ብሎ ሲጠይቅ ምናልባት አብዛኛው ሰው ለውጥ ይፈልጋል። ምናልባት ፓውዝ የሚመጣው መቼ ነው? ሁ ዋንትስ ቱ ቼንጅ፣ ማን ነው መለወጥ የሚፈልገው ተብሎ ሲጠየቅ ነው አይደል? ምናልባትም ደግሞ እሱን ዘለግ አድርገን ሶስተኛ ጥያቄ ብናነሳ ሁ ዋንትስ ቱ ሊድ ዘ ቼንጅ፣ ለውጡን ማን ነው መምራት የሚፈልገው ብለን ደግሞ ሶስተኛ ጥያቄ ብናነሳ ሁሉም ሰው ከመሪነት ራሱ እንደሸሽ ያደርጋል አይደል? ማን ነው ይህንን ቲም የሚመራው ሲባል በተለምዶ እንደምናየው ለመምራት ራሱን በፊት የሚያቀርብ ሰው የለም። እናም ስለ አመራርም ሳነሳ ተጽዕኖ ፈጣሪ ማን ነው ብለን እናጠይቅ ላለሁ። ተጽዕኖ ፈጣሪ ትልልቅ ለውጥ እንደሚያመጡ ሰዎች ብቻ ነው ወይም እናስበው? በእርግጣው እነሱ ተጽዕኖ ፈጣሪዎች ናቸው። በሚዲያም የምናያቸው በመጽሐፍትም የምናውቃቸው በርከት ያሉ ተጽዕኖ ፈጣሪዎች አሉ። ግን ስንቶቻችሁ ናችሁ እናንተ በአንድም ይሁን በሌላ መንገድ በዙሪያችሁ ባሉ ሰዎች ላይ ተጽዕኖ እያሳደራችሁ እንዳላችሁ የምትረዱ ነው ያልኩት፣ የምታውቁ አላልኩም። ምክንያቱም ልናውቅ እንችላለን። አዎ ተጽዕኖ እያሳደርኩ ነው ብሎ ሊያስብ ይችላል። አንድ ሰው ሊያውቅ ይችላል። ግን ማወቅና መረዳት ይለያያል። ያው ተረድተን ሲሆን ወደ ተግባር ስለሚወርድ ማለት ነው። ከነኚህ ተጽዕኖ ከምናሳድርባቸው ሰዎች ጋርስ ያለን ግንኙነት እንዴት ነው? ምናልባት ልጆቻችን፣ ቤተሰቦቻችን፣ እህቶቻችን፣ ወንድሞቻችን፣ በየምንሰራበት ድርጅት ቢሮ ሊሆን ይችላል። የግል ቢዝነስ ያላችሁ ትኖራላችሁ። እዚህ ድርጅት የምትመሩ ሰዎች የምትመሩ ትኖራላችሁ። ግን ተመሪ ብቻ አይደላችሁም። ሁላችንም ማንም ሰው ቢሆን ምናልባት በተለምዶ እንደሚባለው በር ላይ ካለው ጥበቃ እስከ ድርጅቱ ሲኢኦ ድረስ ሁሉም ተጽዕኖ ፈጣሪ ነው። ሊደርሺፕ ኢዝ ኦል አባውት ኢንፍሉዌንስ። ተጽዕኖ ፈጣሪ መሆን ከራስ ይጀምራል። ፒፕል ሲ ፒፕል ዱ አይደለም ምንለው? ስለዚህ ሰው ራሱን ሲመራ፣ ስለዚህ ተጽዕኖ ፈጣሪነት ደግሞ በባለራእይነት ሲደገፍ ሰዎች እንዲሰሩልን የምንፈልጋቸውን ስራዎች በሙሉ ይሰሩልናል። እንዲገፉልን የምንፈልጋቸውን ተራሮች ሁሉ ሊገፉልን ፈቃደኛ ይሆናል። ባለራእይ ስንሆን የማንሻገረው ድልድይ የለም፣ የማንመራው ድርጅት፣ የማንመራው ቤተሰብ የለም። ስለዚህ አመራርነት ወይንም መሪነት ምንድን ነው ሲባል ስለ ሰዎችና ለሰዎች ነው። ሌሎችን በአዎንታዊ ተጽዕኖ ወደ አንድ የጋራ ራእይና ግብ ለማድረስ ፈቃደኛ መሆንና ቁርጠኝነት ነው። ብዙ ጊዜ ሰው መሪነት ላይ ሲወጣ ራሱን ማገልገያ አድርጎ ያስባል። ሊደርሺፕ ኢዝ ኖት አባውት ኔጌቲቭ ኢንፍሉዌንስ የሚለውንም ይነግረናል። ሌሎችን በአዎንታዊ ተጽዕኖ ማሳደር ሌሎች ላይ እንደነ አዶልፍ ሂትለር አሉ አይደል? ሰዎች ላይ ተጽዕኖ ያሳደሩ። ግን እነኚህ ለአመራርነት ሞዴል የምናደርጋቸው አይደሉም። ሁሉንም ተጽዕኖ ስለማንወስድ ሌሎችን በአዎንታዊነት ተጽዕኖ ማሳደር ስለሆነኛ እና ሁሉም ነገር የሚነሳው የሚወድቀው በሊደርሺፕ ነው ይላል ጆን ማክስዌል። እና ግለሰብ፣ ቤተሰብ፣ ድርጅት፣ ሀገር፣ ሁሉም የሚነሳውም የሚወድቀውም በአመራር ጥበብ ነው። የሀገራችንን የኋላ ታሪክ ወይም ደግሞ አሁን የበለጸጉ የምንላቸውን ሀገራት ምናልባት ደግሞ እንደነ ቻይና አይነቶቹን የሩቅ ምስራቅ ሀገራትን ብናይ በመሪዎቻቸው አቅም ነው ከፍ ብለው እንዲታዩ የሆኑት። ምናልባትም ደግሞ እንደነ ኮንጎ ያሉ ሀገራትን ደግሞ እናያለን በመሪዎቻቸው ብቃት። ምናልባት የቁልቁለት ጉዞአቸው ምንጭ እሱ ነው ብለን እናስባለን። ለምን ካላችሁኝ የትኛውም አይነት ሪሶርስ ቢኖረን በቂ የአመራር ክህሎት ያለው መሪ ከሌለ ሁሉም የሚወድቀው በመሪ ብቃት ነው ስላለን ሊደርሺፕ
is all about others ብለናል ስለ ሌሎች ነው ስለ ለማገልገል ነው ለሰዎችና ስለ ሌሎች ሰዎች ነው ብለናል ስለዚህ በምርጫው ደግሞ ጥሩ ውሳኔ የሚወስን ሰው ሌሎችን ተጠቃሚ ያደርጋል ሌሎችን ተጠቃሚ ስናደርግ አዎ ሊደር እንዴት ልሁን ካላችሁኝ ሶስቱ ጥያቄዎች ላይ መመልሰው ጥያቄ ሶስቱ ሐሳቦች ላይ ያላችሁን ያለን መልስ መሰረታዊ ቁልፍ ነው ላችኋለሁ we have to value people ለሰዎች ዋጋ መስጠት ለሰው ልጅ ዋጋ የማይሰጥ መሪ መሪ ስላለ ሰውን ቫልዩ የሚያደርግ ለሰው ኮምፓሽኔት ከሆነ ብቻ ነው አንድ መሪ መሪ የሚሆነው ራስ ለራስ የተሻለ ዋጋ መስጠት ራሱን ያላከበረ ራሱን ያልወደደ ሌላ ሰው ስለማይወድ ወዳጆች ራሱን የጣለ ሰው ሌላውን ሰው ስለማያነሳ ራሱን ያነሳ ሰው ግን ከዛ በኋላ ራሱን ጥሎም ሌሎች ሰዎችን ማንሳት ስለሚችል ማለት ነው so i have to make myself more valuable ማለት ነው ራሴን ዋጋ የሚሰጠኝ ሰው ሳደርግ ሶስተኛ ደግሞ ሌሎች ዋጋ የሚሰጡትና ለሌሎች ሰዎች ዋጋ ያላቸውን ነገሮች ማድረግ እኔ የፈለኩትን አይደለም መስጠትና ማጠጣት ያለብኝ ሰው ምን ይፈልጋል ነው አይደል ስለዚህ things that other people value ነው መስጠት ያለብኝ እነሱ value የሚያደርጉት ነው ምክንያቱም እቃ እንኳን ስንገዛ value for money ነው አይደል የምንከፍለው እቃ እኔ አንዳንድ ሾፕ ሳደርግ የእቃውን ዋጋ ለማወቅ ጥረት አደርጋለሁ አይደል ለዞቻችን እንደምናደርገው የቀን ቫልዩ ካላወቅን ግን ምንድነው ምናደርገው ቫልዩ ፎር መኒ ነው አይደል የምከፍለው ዋጋ ለዛ ቃ ቫልዩ ወርዝ ያደርጋል ብዬ ካሰብኩ ከፍላለሁ ስለዚህ ለሌሎች ሰዎችም ያለን የሰዎችን ፍላጎት ቫልዩ የማድረግ አቅማችን በሰዎች ዘንድ ጥሩ መሪ አቅም አለን የለም የሚለው የሚወሰንልን ነገር ነው ሌሎች ሰዎች ዋጋ የሚሰጡትን አገልግሎት ነው መስጠት ያለብን ቫልዩ አድ ማድረግ ስላለብን ለነሱ ማለት ይሄ ደግሞ ፍርሃታችንን የመጋፈጥ አቅማችንን ይጠይቃል ፍርሃቱን የማይጋፈጥ ሊደር ሪል ሊደር ስላልሆነ ማለት ነው ቁርጠኝነቱ ስለሚፈተን ማለት ነው ቁርጠኛ የምን ሆነለት ራእይና ራእይን ለማሳካት በመንከፍለው መስዋዕትነት መካከል ያለው ሚዛን ስለሚወሰን ማለት ሰዎች ራእያቸውን ለመክፈል የሚሄዱበት ኤክስትራ ማይል የራእያቸውን ሚዛን ልክ ስለሆነ ማለት ሚዛኑ ራእይ ስለሆነ ቁርጠኛ የምትሆንለት ራእይ ካለ ከምትፈራው ምክንያት በላይ እስከሆነ ድረስ ፍርሃትን ገፍተ ቁርጠኛ ለመሆን ብሉን ታገኛለህ ማለት ነው። በሌሎች ጊዜያቶች ተጨማሪ እሴቶችን ሼር እናደርጋለን ብዬ ተስፋ አደርጋለሁ እጅግ አድርጌ አመሰግናለሁ ለነበረን ጊዜ።